ሰላም ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው እንዳያችሁት ቆንጆ የቦሬክ አሰራር ከነቂጣው በቤት ውስጥ እንዴት እንደማዘጋጅ ይዤላችሁ መጥቻለሁ። ይሄ የምግብ አሰራር ለምሳ፣ ለእራት፣ ለቁርስ የሚሆን የምግብ አይነት ነው። እንዲሁም የቱርኮች ቦሬክ ይሉታል። ሙሉ ስራውን እንድትከታተሉኝ ጋብዛለሁ። መልካም ቆይታ። ስራዬን ስጀምር እዚህ ጋር ኳሊቲ ፕሌን ፍላወር የሚለውን ነው የምጠቀመው። ማንኛውም አይነት የዳቦ ዱቄት ይሆናል። ይሄንን ዱቄት በጣም ስለምወደው ነው እኔ በብዛት የምጠቀመው። መግዛት የምትፈልጉ ካላችሁ ደግሞ ቱርኮች ሱቅ ታገኙታላችሁ። የቱርክ ምርት ነው። ከዛ እዚህ ጋር 1 ኩባያ ከግማሽ ለሰስ ያለ ወተት አለኝ። እንዲሁም ደግሞ 2 እንቁላል ሩም ቴምፕሬቸር የሆነ ቅዝቃዜውን የለቀቀ ከዛ 60 ሚሊ ሊትር የሚሆን ኦሊቭ ኦይል ጨምሬያለሁ። እዚህ ጋር ዱቄቴን ያው ጊዜ ለመቆጠብ ነፍቼዋለሁኝ። የተጠቀምኩት 3 ኩባያ ነው። አሁን ለጊዜው 3 ኩባያ ጨምሬያለሁኝ። እያየን እንጨምራለን። ብዙ ዱቄት ጨምረን ልክ እንትኑን ወተቱን ከምንጨምር ይልቅ ሊጡን እያየን የሚቀጥንብን አይነት ነገር ከሆነ ዱቄታችንን እንጨምራለን። እንዳያችሁት ይሄ እንደዚህ ቀጠን ስላለ 1 ኩባያ ነፍቼ እጨምርበታለሁ። ከዛ እዚህ ጋር የምታዩት ጨው 1 የሻይ ማንኪያ እጨምራለሁ። እንዲሁም ደግሞ 1 የሻይ ማንኪያ ስኳር እጨምርና አንድ ላይ ዱቄቱን ጨምሬ አሸዋለሁ። ቢያንስ ለ3 ደቂቃ አንድ ላይ አብኩቸዋለሁ። በእጃችሁም እናንተ ማብካት ይቻላል። በደንብ እሽት አድርጋችሁ ብታወቁት ቆንጆ ውጤት ይሰጠናል። እንዳያችሁት እንደዚህ ሆኖ ወጥቶልናል። ከዛ ዘይት ትንሽ ካረኩኝ በኋላ ይሄንን በዚህ መልክ ገልብጬ ትንሽ ዘይት አድርጌ አሸዋለሁ። ቢያንስ ለ1 ደቂቃ የሚሆን እንዳያችሁት ቆንጆ ሆኖ ነው ያወካው። በእጃችሁም ማብካት ይቻላል። ያው ለፍጥነት ሲባል ነው እኔ ማሽኑን የተጠቀምኩት። ከዛ ይሄንን ከቨር አረገውና ከውስጥ ስታፍ የምናረገውን ስጋ አዘጋጃለሁ። እዚህ ጋር የበሬ ስጋ ነው የተጠቀምኩት። ግማሽ ኪሎ ቤት ውስጥ ነው ያዘጋጀው የፈጨሁት። ከዛ በዚህ መልክ እንዳይጓጉልብኝ ያው በመምቻው ነው እንትነምለው። አሁን እንዳያችሁት እንደዚህ ሆኖ ቆንጆ ሆኖ በስሎልናል። በጣም እንዳይደርቅብን ጥንቃቄ ማድረግ ነው። ከዛ ሽንኩርት 1 ራስ ሽንኩርት ከትፌ ያዘጋጀሁት አለ። እሱን እጨምራለሁኝ። ከዛ ጨው እንደመጠናችሁ እንደ ፍላጎታችሁ ጋርሊክ ፓውደር የነጭ ሽንኩርት ፓውደር ጨምሬያለሁ። እንዲሁም የቁንዶ በርበሬ ጥቁር ቁንዶ በርበሬውን ጨምሬያለሁ። ይሄንን አቀላቅዬ ቢያንስ ለ1 ደቂቃ ለ2 ደቂቃ ያህል እሳቴን ቀንሼ አበስለዋለሁ። አብስዬ ተመልሼ መጥቻለሁ። አሁን ትንሽ ኮሮሪማ ጨምራለሁ። እዚህ ጋር በነገራችን ላይ የምትፈልጉት አይነት ቅመም መጠቀም ትችላላችሁ፣ የምትወዱትን አይነት ቅመም። ከዛ ነጭ ሽንኩርትና ዝንጅብል ፍሬሽ የተከተፈ እሱን ጨምሬያለሁ። 1 የሻይ ማንኪያ የሚሆን አንድ ላይ ደግሞ እጠብሰዋለሁ የተወሰነ ሰዓት። እሳቱን በደንብ ቀንሼ ነው የማበስለው፣ ድርቅ እንዳይለብን ስጋው። ከዛ ትንሽ ፓፕሪካ እጠቀማለሁ። ስሞክድ ፓፕሪካ ነው ያደረኩት። በርበሬም መጠቀም ይቻላል ፓፕሪካው ከሌላችሁ። ከዛ ይሄን አልበቂው ነው። እንዳያችሁት ቆንጆ ሆኗል። ልስልስ ያለ ነው፣ አልደረቀም። አሁን ስለደረሰልን ከዚህ በላይም አላበስለውም። ከትፌ ያዘጋጀሁት ፓርስሊ ያለ ማይዶኖስ እሱን እጨምራለሁ። 1 ፍኝ የሚሆን ስጋውን አጠቃላይ ያበሰልኩት ወደ 10 ደቂቃ ይሆናል። ከዛ በላይ ባናበስለው ይመረጣል። ያው ምክንያቱም ኦቨን ውስጥ ሲገባ እንዳይደርቅብን እዛም ስለሚበስል። አሁን ማይዶኖሱን ከጨመርኩኝ በኋላ እሳቱን አጠፋለሁኝ። ከዛ በኋላ ወደ ሁለተኛው ስራ ደግሞ እንገባለን። አሁን የምጠቀመው ዛሬ ነው እንግዲህ በትሪ ነው። ትሪው ላይ ንጹህ ነው።
ገልብጬው በጀርባው ዘይት አድርጌበታለሁ። ያው ሊጡም እንዳያችሁት በዚህ መልክ ቆንጆ ሆኖ ሪላክስ አድርጎልናል። በምፈልገው መጠን ቆርጠዋለሁ። ትሪው ትልቅ ስለሆነ እኔ ከፍ ከፍ አድርጌ ለ8 ቦታ ነው የቆረጥኩት። ይሄው እንደዚህ አድበልብዬ በዚህ መልክ እንደዚህ አስቀምጫለሁ። አሁን መጠፍጠፍ እንጀምራለን። የሚገርማችሁ በጣም ነው የሚታዘዘው። በጣም ቀላል አሰራር ነው። እንዲሁም ደግሞ ጊዜ ከሌላችሁ በጣም መስራት ካልቻላችሁ ቂጣውን ቱርኮች ሱቅ ቂጣው ተዘጋጅቶ ይሸጣል እና ከዚህ በፊት ሰርቻለሁ። ትንሽ ቆየት ብሏል። እዛም እሱንም መጠቀም ይቻላል። ግን ይሄ ያው እንግዲህ 1 ሰዓት ባልሞላበት ጊዜ ውስጥ ነው እኔ ከመጀመሪያ እስከ መጨረሻ ድረስ አብስዬ የጨረስኩትና በጣም ቀላል ነው። ለምሳ ብንፈልገው ለእራት ብንፈልገው በምንፈልገው ሰዓት ሰርተን መመገብ የምንችለው የምግብ አይነት ነው። እንግዲህ እንዳያችሁት በዚህ መልክ እንግዲህ ሰፋ ሰፋ አደርገዋለሁ እስከሚሳሳልን ድረስ። ሊጡ በደንብ ስለተቦካ በቃ በራሱ ነው የሚሄደው። ስንነካው ገና ይሄዳል። ትንሽ መሰብሰቡ ያው ትሪው ስለሆነ ነው። ከዛ እንደዚህ እየገፋን በእጃችን ወፍራም ሆኖ የሚታየን ቦታ ካለ እናሳሳዋለን። ከዛ እንደዚህ እየጎተት ነው እታች ድረስ እስከሚሰፋለን ድረስ እናደርገዋለን። ቢቀደድባችሁ ምንም ችግር የለውም። ያው ስለሚጠቀለል ይሸፍነዋል ሲደራረብ። ከዛ ቀደም ያዘጋጀነውን እንግዲህ የስጋውን ሶስ ከስር በዚህ መልክ እናደርጋለን። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። በላይክ በኮመንት እንዲሁም ሼር እያደረጋችሁ ለምታበረታቱኝ እህት ወንድሞቼ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በደንብ ነው ሊጡ ከተቦካልን በደንብ ይታዘዝልናል። ንፋስ እናስገባለታለን ለመጠቅለል እንዲያመቸኝ አርጌ ነው። ከዛ ይሄንን በዚህ መልክ ጥቅለል አደርገዋለሁ። ወፍራም መስሎ የታየን ቦታ በዛ መልክ ከዛ በኋላ እንደዚህ ከአንድ ጎን ይዤ በዚህ መልክ እጠቀልለዋለሁ። እዚህ ጋር በዚህ ነው የምጋግረው እኔ በመጥበሻ አለ። በማንኛውም እናንተ በምትፈልጉት አይነት እቃ መጋገር ይቻላል። ከዛ ዘይት አድርጌበታለሁ። የጠቀለልኩትን ሊጥ በዚህ መልክ አስቀምጠዋለሁ። ከዛ ሁለተኛውንም ስራ በዛው መልክ ሰራለው። ሞር ዘይት ባደረግን ቁጥር ይረዳናል፣ ቶሎ ሊጡ ይታዘዝልናል። በተቻላችሁ መጠን መዳመጡን ሞር እየሳሳ በሚመጣ ቁጥር ቆንጆ ውጤት ነው የሚሰጠን። ሌላው እንግዲህ አጠራ አድርጌ ለማሳየት ሞክራለሁ። መዳመጡን ቪዲዮ እንዳይበዛባችሁ ከቆምኩበት ነው የቀጠልኩት። እንደዚህ እያዞርኩኝ እያሽከረከርኩኝ ነው የሚሄደው በዛ መልክ። ከዛ ሶስተኛውንም በዚህ መልክ እንግዲህ እጠፈጥፋለሁ። እንደነገርኳችሁ 8 እንትን ነው የወጣው ሊጥ ነው የቆረጥኩት። ይሄ መጥበሻ ትልቅ ስለሆነ 8ቱንም ነው የሚችለው። እናንተ እንደ ፍላጎታችሁ እንደ ቤተሰባችሁ ብዛት ከፈለጋችሁ አብዝታችሁ ከፈለጋችሁ ደግሞ አሳንሳችሁ መስራት ትችላላችሁ። እንዲሁም ተሰርቶ ድፍሪዝ ውስጥ በረዶ ቤት ተቀምጦ በምንፈልግበት ሰዓት አውጥተን መስራት እንችላለን። ልክ ሰርተን ስናስገባው ግን የተሰራንበትን ቀን መጻፍ አለመርሳት ነው። ከዛ ያው እንዳያችሁት በዚህ መልክ ጥፍጥፍ አድርጌዋለሁ። በደንብ ዳምጫዋለሁ። በቻልኩት መጠን ለማሳሳት ነው የምሞክረው። ትሪውን የመረጥኩበት ምክንያት እንዳያችሁት እታች ወረድ ብሎ ከያዘ እንደፈለግ ነው መጎተት እንችላለን፣ እንደፈለግ ነው ይታዘዝልናል። ለዛ ነው እንግዲህ ትሪውን የመረጥኩት። እናንተ በማንኛውም አይነት እቃ ላይ መስራት ትችላላችሁ።
ከዛ እንደዚህ ተለቅ ካለብን ወይ ደግሞ ወፈር ካለ እየጎተትን መጠቅለል ነው በዚህ መልኩ። ከዛ ሶስተኛውንም እንደዛው እያጠረ ነው የሚመጣው። ግዴታ መሙላት የለበትም። እያጠረ ቢመጣ ችግር የለውም። ካቆማችሁበት ትቀጥላላችሁ። ከዛ በኋላ ጫፏን ወደ ውስጥ ከተት ታረጋታላችሁ እንዳይፈታብን። በዚህ መልኩ እንግዲህ ጨርሻለሁ። እንዳያችሁት ቆንጆ ሆኖ ተጠቅልሎልኛል። መሳብ ይችላል። ሳብ አድርጋችሁ እንደምትፈልጉት ማርዘም ትችላላችሁ ቀስ ብላችሁ። ከዛ እዚህ ጋር 2 እንቁላል አዘጋጅቻለሁ። ቢጫ ፓርቱን ብቻ ነው የምጠቀመው። ያው ሙሉ ዝግጅቱን ላሳያችሁ በሚል ነው። ከዛ 2 ማንኪያ ይጎርት ግሪክ ይጎርት አለኝ። እሱንና የቢጫውን ፓርት በዚህ መልኩ በደንብ አድርጌ አቀላቅየዋለሁ። ከዛ ብረሽ አረጋለሁ። ኦቨኑን እኔ ልክ መጠፍጠፍ ስጀምር ለኮስኩት በ180 ላይ አድርጌ ልክ ደግሞ እንትኑን ወደ ኦቨን ስከተው 160 ላይ አድርጌ ለ35 ደቂቃ አብስየው በዚህ መልኩ ቆንጆ ሆኖ ደርሶልናል። ገልብጬ ደግሞ ከታች ምን እንደሚመስል አሳያችኋለሁ። ሙሉ ለሙሉ በደንብ ነው የበሰለው። ያው ከኋላውም እንደዚህ ቆንጆ ሆኖ በስሎልኛል። አሁን ደግሞ ቆርሼ አሳያችኋለሁ። ውስጥ ድረስ ነው በደንብ የበሰለው። እንግዲህ ትኩስ ነው። በስጋ ሲሆን ስፔሻሊ የቦሬክ ይጣፍጣል። በትኩሱ ሲበላ በሻይ በፈለጋችሁት ነገር መመገብ ትችላላችሁ። ያው ይሄንን ይመስላል። ትወዱታላችሁ ብዬ አምናለሁኝ። ትንሽም ቢሆን ያግዛችኋል ብዬ ተስፋ አደርጋለሁኝ። ጊዜያችሁን ሰጣችሁኝ እስከዚህ ሰዓት ድረስ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። በኮሜንት በላይክ እንዲሁም ቪዲዮን ሼር እያደረጋችሁ ለምታበረታቱኝ እህት ወንድሞቼ እጅግ በጣም አመሰግናለሁ። አዲሶች ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁኝ። ለዛሬ እዚህ ጋር አበቃው። መልካሙን ሁሉ ተመኘው። ሰላም ዋሉልኝ።